ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ኤስቲሜሽን ኤንድ ሃይፖቴሲስ ቴስቲንግ ክፍል 7 ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት፣ እንደምትወዱት እርግጠኛ ነን። ባለፉት 6 ክፍሎች ስለ ኤስቲሜሽን አይተናል። ከዛም ስለ ሃይፖቴሲስ ቴስቲንግ ኮንሴፕት፣ ስለ ነል ሃይፖቴሲስ ስለ ነል ሃይፖቴሲስ ስለ ኦልተርናቲቭ ሃይፖቴሲስ በደንብ ኮንሴፕቱን ካየን በኋላ ስለ ኤረሮች ታይፕ 1 ኤረር እና ታይፕ 2 ኤረር ከዛም ኤግዛምፕላቸውን በማየት አሁን ደግሞ ወደ መጨረሻው በክፍል 6 ደግሞ 6 እንዴት ሃይፖቴሲስ ቴስቲንግ ፎር two tailed ቴስት ሃይፖቴሲስ ቴስቲንግ ፎር one tailed ቴስት ሚኑ ከሃይፖቴሲስ ሚኑ ግሬተር ዛን ለዛን ሲሆን ቴስት እና ዜድ ቴስት ካልኩሌሽን በደንብ አይተን ነበር። ዛሬ ደግሞ ሚኑን ጨርሰናል። አሁን ደግሞ ለፕሮፖርሽን ነው ያለን ማለት ሃይፖቴሲስ ቴስቲንግ ፎር ሚን አይተናል። ሃይፖቴሲስ ቴስቲንግ ፎር ፕሮፖርሽን ነው ያለን አሁን ደግሞ ማለት ነው። ስለዚህ ፕሮፖርሽን ብዙ ጊዜ ለፕሮፖርሽን የምንጠቀመው ለካቴጎሪካል ቫሪያብል አውትካማችን ካቴጎሪካል ቫሪያብል ሲሆን እንደሆነ እናውቃለን። ለምሳሌ ፍራክሽን ኦር ፐርሰንት ፖፑሌሽን ካቴጎሪ ሲሆን ማለት ነው። ሶ ኢዘር ፖሰስ ኦር ዳዝንት ፖሰስ ዘ ካራክተሪስቲክስ ሆኖ yes or no ሚል እንደማለት ነው። ስለዚህ ሳምፕል ፕሮፖርሽን እንዴት ነው የምንፈልገው? ይሄ ማለት ያው ፖይንት ኤስቲሜሽን ማለት ነው። ፕሮፖርሽን is equal to x over n። x ማለት the number of occurrence ነው። n ማለት ሳምፕል ሳይዛችን ማለት ነው። number of occurrence ወይም number of success ማለት ይቻላል x። ስለዚህ ፖይንት ኤስቲሜት እንደዚህ ካገኘን አሁን ሃይፖቴሲስ ቴስቲንግ የምናየው ይሆናል። ሃይፖቴሲስ ቴስቲንግ ፎር ሲንግል ፖፑሌሽን ፕሮፖርሽን ነው ያለን አሁን ደግሞ hypothesis testing for single population proportion. Hypothesis test involving the population proportion can be considered as binomial experiment when there are only two outcomes ማለት ነው። yes or no ሚል outcome ሲሆን ወይም ባይናሪ ሲሆን ማለት ነው። ሶ ስቴት መጀመሪያ ሃይፖቴሲሱን ስቴት እናደርጋለን። ነል ሃይፖቴሲሱን እና ኦልተርናቲቭ ሃይፖቴሲሱን እንደ ሚኑ ስቴት እናደርጋለን። ስለዚህ ነል ሃይፖቴሲሳችን ምንድነው የሚለው ፖፑሌሽን ትሩ ፖፑሌሽን ፓራሜትሩ እና ሃይፖቴሳይዝድ ፕሮፖርሽን እኩል ነው የሚለው ሚኑ ማነው ነሉ ማለት። ኦልተርናቲቭ ደግሞ ምንድነው የሚለው ፕሮፖርሽኑ ከሃይፖቴሲስ ፕሮፖርሽን ዲፈረንት ፍሮም ነው ይለያል ያለ። እንደዚህ ከሆነ ያው ቱ ቴል ቴስት ማለት ነው። ይሄኛው ዋን ቴል ቴስት ደግሞ ነል ሃይፖቴሲሱ እኩል ናቸው ነው። ኦልተርናቲቭ ሃይፖቴሲስ ደግሞ ፕሮፖርሽኑ ግሬተር ዛን ሃይፖቴሲስ ፕሮፖርሽን ይበልጣል ከፕሮፖርሽኑ ከሃይፖቴሲስ ፕሮፖርሽን ይበልጣል እያለ ነው። ይሄኛው ደግሞ ፕሮፖርሽኑ ከሃይፖቴሲስ ፕሮፖርሽን ያንሳል እያለ ነው። ስለዚህ ፒ ግሬተር ዛን ፒ ኖት እና ፒ ለስ ዛን ፒ ኖት ሲሆን ዋን ቴል ቴስት ማለት ነው። የለመጀመሪያው ዲፈረንት ፍሮም ሲሆን ደግሞ ቱ ቴል ቴስት ማለት ነው። ይሄን ለየን። ከዛ ፊክስ ዘ ሌቭል ኦፍ ሲግኒፊካንስ ቴስት ማለት ፊክስ ነው ማለት 0.05 ነው 0.01 ነው የሚለው ፊክስ እናደርጋለን። ኤንድ ኮምፒውት ዘ ቴስት ስታቲስቲክ አንደር ዘ ነል assuming null hypothesis true። ስለዚህ ቴስት ስታቲስቲክ እንሰራለን። ቴስት ስታቲስቲኩ ዜድ ቴስት ነው ወይስ ቲ ቴስት ነው የሚለውን እንወስናለን ማለት ነው። ስለዚህ find critical value and compute ቴስት ስታቲስቲክ ያው critical value ማለት ዜድ ታቡሌትድ እንደማለት ነው። ቴስት ስታቲስቲክ ማለት ደግሞ ዜድ is equal to p minus p naught over p 1 minus p over n ይሆናል ማለት ነው። በእንትን ጊዜ ምን ነበር ያለው በሚን ጊዜ x minus mu naught hypothesis mean over under square root standard deviation square over n ያልነው ማለት ነው። በዚህኛው z p minus ይሆናል በፕሮፖርሽን ይሆናል ማለት ነው። ሶ ይሄ z ካልኩሌትድ ነው። ከዛ ደግሞ z ታቡሌትድ ሚን በፈለግንበት መሰረት ታቡሌትድ ወይም ክሪቲካል እንፈልጋለን። ከዛ ዲሲሽን ነው። ዲሲሽናችን ምንድነው? ሪጀክት ዘ ነል ሃይፖቴሲስ ኢፍ z ካልኩሌትድ ግሬተር ዛን z ታቡሌትድ። z ታቡሌትድ ማለት z አልፋ ኦቨር 2 ነው። ስለዚህ z አልፋ ኦቨር 2 የሆነበት ምክንያት ለምንድነው? ቱ ቴልድ ቴስት ነው ማለት ቴስታችን ቱ ቴልድ ከሆነ z አልፋ ኦቨር 2 ነው። ዋን ቴልድ ከሆነ ግን z ኤንሚ ነው። ስለዚህ z ታቡሌትድ በz አልፋ ኦቨር 2 የመጣውና z ካልኩሌትድ በዚህ ቀመር የመጣው ካስቀመጥን በኋላ z ካልኩሌትድ ግሬተር ዛን ከሆነ ከታቡሌትዱ ነል ሃይፖቴሲሱ ሪጀክትድ ይሆናል ማለት ነው። ይሄ ቱ ቴል ቴስት ነው እንዳይረሳ። ስለዚህ ለአሁን ላየነው
examples እናይ in the study of childhood abuse in psychiatry patients researchers found that 166 in sample of 947 patients reported histories of physical or sexual abuse. Test the hypothesis that the true population proportion is 30%. Use alpha 0.05 ነው የሚለው ስለዚህ p not ወይም population proportion ስንት ነው 30% ወይም 0.3 ማለት ነው ይሄ population hypothesized ማለት ነው to test hypothesis we need to follow the steps so state the hypothesis null እና alternative hypothesis state ስናደርግ null hypothesis p is equal to 0.3 ነው alternative hypothesis ደግሞ p different from 0.3 ነው ማለት ስለዚህ different from የሚለውን ተጠቀምን ማለት to tell the test ነው ቴስታችን ማለት ስለዚህ null hypothesis ሪጀክት እናደርገው ምን ሲሆን ነው ማለት ነው calculated greater than tabulated ሲሆን ነው ማለት ነው step 2 fix the level of significance ነው 0.05 ተሰጥቶናል step 3 compute calculated and tabulated value ብለናል እሱን 947 sample size ላይ ስለሆነ z calculated እና z tabulated value እንፈልጋለን ማለት ነው ስለዚህ ሁለቱን ስንፈልግ z calculated ስንፈልግ p minus p naught over p 1 minus p over n አድርገን እንፈልጋለን ማለት ነው underscore of n underscore p 1 minus p over n የሚለውን underscore አድርገን እንፈልጋለን ስለዚህ p prevalence 0.175 እንዴት መጣል ትችላላችሁ p naught hypothesized ወይም population proportion ደግሞ 0.3 ችና አለች እቺ ግን 0.175 እንዴት መጣች ካላችሁ 166ን ለ947 ብታካፍሉት ይመጣል ማለት ስለዚህ ይሄን እኛ ካልኩሌት አድርገን ያመጣነው ስለሆነ p እንደ p አድርገን ወስደዋለን ያኛው ግን given ነው population proportion ነው አስገባን ከዛ እንደ square root p ያው 0.175 ምናምን አስገባን sample size አስገባን ምን ስንት ይመጣልናል 11.60 ይመጣል ማለት ስለዚህ decision comparison of the calculated and tabulated value of statistic ነው የሚሆነው ምን መሆን አለበት ሪጀክት ለማለት z is calculated greater than z tabulated መሆን አለበት ብለናል z alpha over 2 ስንት ነው ይመጣ 1.96 እንደሚመጣ እናውቃለን ካሁን በፊት ባሉት ኤግዛምፕሎች z alpha ስንት ነው 0.05 0.05 ሲካፈል ለ2 0.025 ይሆናል z 0.025 ከኖርማል ዲስትሪቢዩሽን ሄደን ብናየው እና ወደ ላይ እና ወደ ጎን ሄደን ብናገናኝ ከጎን 1.96 ከላይ ደግሞ 0.06 እናገኛለን አጠቃላይ 1.96 እናገኛለን ስለዚህ 11.6 ነው 11.6 እና 1.9 ነው 96 ስለዚህ ማን ይበልጣል ካልኩሌትዱ ግሬተር ዛን ከታቡሌትዱ ይበልጣል ማለት ስለዚህ ካልኩሌትዱ ከታቡሌትዱ ከበለጠ ደግሞ we can reject null hypothesis ሪጀክት እናደርጋለን ማለት so reject null hypothesis ስለዚህ we conclude that proportion of childhood abuse in psychiatry patients is different from 0.3 ለምን different from አል because እንደምታዩት p different from 0.3 ነው ኦልተርናቲቫችን ከ0.03 ነው የተለየ ነው different from ነበር ያለው እና እኩል ይሆናል የሚለውን ሪጀክት ስላለው እኩል ያለው different from የሚለውን እንቀበላለን ማለት ግን ካልኩሌትዱ ከታቡሌትዱ ቢያንስ ኑሮ childhood abuse 0.3 ነው ነበር so አሁን ግን different from 0.3 አለ ማለት ነው proportion በዚህ መንገድ መስራት እንችላለን ማለት ስለዚህ በሶፍትዌር ካልኩሌት ስናደርግ እንደዚህ ካልኩሌት ማድረግ አይተበቅብንም p value ሶፍትዌሩ ይሰጠናል p value ከ0.05 በታች ከሆነ statistically significant እንላለን ስለዚህ ሪጀክት null hypothesis ሪጀክት እናደርጋለን ማለት p value ከ0.05 በላይ ከሆነ there is no statistically significant association እንላለን ያ ማለት accept null hypothesis accept እናደርጋለን there is no association ይሆናል ማለት ነው ስለዚህ p value እንደዛ ነው ግን ኮንሴፕቱ p value ማለት probability value እንደማለት ነው probability of obtaining test statistic more extreme than actual sample value given h not is true h not true ነው more extreme value የማግኘት probability ማለት p value or probability value is the probability of getting sample statistic such as mean or more extreme sample statistic in the direction of alternative hypothesis when null hypothesis is true if p value less than alpha value 0.05 ነው p
p-value ከ0.05 በታች ከሆነ we say difference is significant. there is significant difference ማለት hence reject null hypothesis of no difference. no difference የሚለውን የnull hypothesis assumption reject እንለዋለን ማለት ስለዚህ there is difference እንላለን ማለት ግን p-value ከalpha value ወይም ከ0.05 በላይ ከሆነ the difference is not significant, so do not reject null hypothesis. that means there is no difference ማለት null hypothesis reject አናደርገውም accept ነው የምናደርገው null hypothesis ደግሞ there is no difference ነው የሚለው but for values of p-value should we reject the null hypothesis? by convention p-value 0.05 or smaller is considered sufficient evidence for rejecting null hypothesis. by using p-value of 0.05 we are allowing 5% chance of wrongly rejecting the null hypothesis when it is true null hypothesis true ሆኖ በስተት reject ስናደርገው የሚፈጠረው ኤረር ታይፕ 1 ኤረር ነው ለዛ ታይፕ 1 ኤረር እንዲፈጠር 5% እየፈቀድን ነው ማለት p-value 0.05 ትንሰጥ ማለት so when p-value is less than 0.05 we say that result is statistically significant እንላለን ማለት p-value is the measure of strength of evidence that the sample data provides against null hypothesis. that means probability of evidence strong or stronger against null hypothesis given that null hypothesis is true. p-value p is equal to probability of z greater than or equal to z observation ያ ማለት ሁሌም p-value ስንፈልግ z observation እዚህ ጋር ያለችው ከz observation በላይ ያለችው ነው p-value የምንፈልግ ማለት ነው ያ ማለት 0.05 ማለት ነው እንግዲህ the topic እዚህ ጋር አንዳንዶቹ ለብቻው ራሱን ችሎ አንድ ዩኒት ይወስዱታል ይሄኛ ደግሞ እዚሁ ከኤስቲሜሽን ኤንድ ሃይፖቴሲስ ቴስቲንግ ውስጥ ገብቷል ማለት ነው ስለዚህ ቀጣዩ የሚሆነው ቶፒካችን measure of association and test of independence ማለት ነው measure of association ማለት ያው እስካሁን ያየነው mean እና proportion ነው single estimate ማለት ነው mean እና proportion ነው ያ ማለት የፕሮፖርሽን ወይ mean ዲፈረንስ አለ የለም ነው አሁን ግን የምናየው እዚህ association አለ የለም ነው ስለዚህ null hypothesisችን there is no association ሲል alternative hypothesisችን there is association ይላል ማለት ስለዚህ ይሄን ነው የምናይበት እና እስካሁን ያየነው continuous ቁጥር ሲሰጠን ነው ለካታጎሪ ከሆነ ፕሪቫለንስ እንፈልጋለን ለኮንቲኒዩስ ነምበር ከሆነ ሚን እንፈልጋለን አሁን ደግሞ ካታጎሪ ሆኖ አሶሺየትድ ፋክተርስ እንጠየቅ ያለውን ኮንሴፕት የሚነግረን ነው የሜጀር ኦፍ አሶሺዬሽን በኮንቲንጀንሲ ቴብል ተጠቅመን ማለት ቴስት ኦፍ ኢንዲፔንደንስ እና አሶሺዬሽን ቴስት የምናደርገው በካይ ስኩዌር ቴስት ነው ቴስት ኦፍ ኢንዲፔንደንስን በዛው ቼክ እናደርጋለን ማለት ነው ሶ categorical data are frequently collected in medical investigation or medical ላይ ሄልዝ ላይ ካታጎሪ ብዙ ጊዜ categorical data ነው ኮሌክት እናደርገው አልፎ ደግሞ qualitative data ኮሌክት እናደርግ እንችላለን ማለት ነው ስለዚህ for example variables assessment sex አሁን categorical ነው blood group disease classification presence or absence of certain disease yes or no ማለት ነው እነዚህ በሙሉ categorical ናቸው some categorical variables may be ordinal ሊሆን ይችላል ዳታው ኦርደርድ የሚደረግ የሚችል ከሆነ ኦርዲናል ሊሆን ይችላል ማለት ለምሳሌ pain severity አሁን ኦርዲናል ነው ስለዚህ age group ኦርዲናል ነው ስለዚህ የሆነ በሆነ ክራይቴሪያ ኦርደርድ የሚደረጉ ከሆነ ኦርዲናል ነው እዛዎች ግን ካታጎሪካል ቫሪያብል ምንላቸው ኖሚናሎችን ነው ማለት ነው ስለዚህ when using categorical variables in an investigation the data can be summarized in the form of frequency or count of patients አሁን ምንድነው ግልጽ ነው እዚህ ጋር ስንጠቀም categorical variables ስንጠቀም እንትኑ በፍሪኩዌንሲ ወይ ካውንት ነው ሰምራይዝድ የምናደርገው ማለት ነው ለምሳሌ ሜል ፊሜል ሚል ከሆነ ሜሉ 50% 10% ወይም ደግሞ ሜል ፊሜል ሜሉ 500 ከሆነ 200 ሜል ነው 300 ፊሜል ነው በፍሪኩዌንሲ ወይም በካውንት ነምበር ነው ሰምራይዝድ የሚደረጉት እንጂ በሚን በመናም አይደለም ስለዚህ if you are interested in the relationship between two variables ለምሳሌ two variable relationship ስንል ለምሳሌ
በዲፔንደንት እና በኢንዲፔንደንት ቫሪያብል መካከል ያለው ሪሌሽንሺፕ አሶሲዬሽን አለ የለም የሚለው ለማወቅ ከፈለግን the frequencies can be presented in two-way or contingency table two-way table ወይም በcontingency table ፍሪኩዌንሲዎች ይቀመጣሉ ማለት ነው so studies often collect on the categorical variables that can be studies often collect data on categorical variables that can be summarized as series of counts ማለት ነው these counts are commonly arranged in tabular format known as contingency table ማለት 2 by 2 table contingency table ማለት ያው በሁለት ቫሪያብሎች መካከል የሚደረግ ውስጡ ላይ ቦዲው ላይ ካውንት መስጠት ማለት ነው በሮ እና ኮለመን ሁለት ቫሪያብሎች የሚኖሩበት ማለት ነው so a contingency table is a table showing the response of subjects to one variable as function of another variable አሁን እንዳልነው እዚህ ጋር አንደኛው ቫሪያብል አለ በዚህኛው አንደኛው ቫሪያብል አለ ሪስፖንሶቹ ፍሪኩዌንሲዎቹ ማለት ላይ የሚቀመጡበት ማለት ነው it shows numerically the results of an experiment in which the outcome is categorical variable outcome categorical variable የሆነ ኢንዲፔንደንቱ categorical variable የሆነ ሪስፖንሶቹ ማለት ላይ የሚቀመጡበት ማለት ነው for example a study designed to determine whether or not there is an association between cigarette smoking and asthma ለምሳሌ በአስምና በስሞኪንግ መካከል አሶሲዬሽን አለ የለም ነው ማወቅ የፈለግን ስለዚህ ኢንዲፔንደንቱ ስሞኪንግ ነው ዲፔንደንቱ ደግሞ አስማ ነው ስለዚህ በዚህ መካከል በስሞኪንግ እና በአስማ መካከል ኮንቲንጀንሲ ቴብል 2 by 2 ቴብል ፎርም እናደርጋለን ማለት አስማ አለ የለም yes or no ስሞኪንግ ያጨሳል አጨስም yes or no ነው ስለዚህ በሁለቱ መካከል 2 by 2 ቴብል ፎርም እናደርጋለን ማለት suppose you treat 126 subjects with either placebo or new drug ትሪትመንት ወስዷል ወይስ ፕላሲቦ ወስዷል የሚለው ደግሞ አንድ ካታጎሪ ይሆናል ኮሮናሪ አርተሪት ኢንሲደንሱን ቀንሶታል አልቀነሰም ሌላ ካታጎሪ ይሆናል ማለት ነው ይሄ እንደ ኤግዛምፕል እየሰጠን ነው ቴብሎችን ወደ ኋላ የምናያቸው ነው የሚሆነው ስለዚህ both examples could be assembled into 2 by 2 አሁን ያለው ኤክስፐሪመንታሉ ከላይ ያለው በአስምና በስሞኪንግ መካከል ያለው በ2 by 2 ቴብል ኮንቲንጀንሲ ቴብል ይቀመጣል ማለት ነው in the first case the two columns could be defined by whether the subject smoked or not የመጀመሪያው ሰዎቹ ያጨሳሉ አጥሩ yes smoking እና yes or no ብለን በአንደኛው ሳይድ ይሆናል while rows could be represent whether or not the subject experienced symptoms of asthma asthma ዴቨሎፕ አድርገዋል አላደረጉም የሚለው ደግሞ በአንደኛው ሳይድ በሮው ሳይድ ይሆናል ማለት the cells of the table would contain the number of observation የዚህ የሁለቱ ቫሪያብል ኦብዘርቬሽን የሆኑትን ቦዲው ሴሎቹ ይዛሉ ማለት ሴሎቹ ማለት ክፍተቶቹ ማለት ስለዚህ ይሄ ነው አሁን እዚህ ጋር ለምሳሌ እዚህ ጋር አስማ አለ የለም yes or no እንላለን ስሞኪንግ አለ የለም yes or no እንላለን ከዛ ይሄ ሴል ምንላቸው ይሄ ነው a ምንለው ሴል ነው 10 ሊሆን ይችላል b 9 ሊሆን ይችላል ሴል ነው ይሄ ሴል ነው ይሄ ሴል ነው ስለዚህ የሁለቶች ድምር ወደዚህ ያለ የሁለቶች ድምር ወደዚህ ያለ የሁለቶች ድምር እንደዚህ ያለ ድምር የሁለቶች ድምር እንደዚህ ያለ ይሄ ቶታል ነው ይሄ ተቃላይ ግራንድ ቶታል ስለዚህ ቫሪያብል a ይሄ ነው ቫሪያብል b ይሄ ነው ስለዚህ ለምሳሌ ስሞኪንግ ቫሪያብል b ከሆነ አስማ ቫሪያብል a ይሆናል ማለት yes ነው ይሄ በዚህ ቱ አለ በዚህ 2 by 2 ቴብል ምንለው ይሄ ነው ስለዚህ ሴል ምንለው አይተናል ኮለመን እና ሮው ላይ 2 by 2 ሚላችሁ ይሄ ነው ስለዚህ 2 by 2 ወይም ኮንሲስተንት ቴብል ስንስል እንደዚህ አድርገን እናስቀምጣለን ብዙ ጊዜ አውትካም በዚህ ጋር ይቀመጣል ፋክተሩ እዚህ ጋር ይሆናል ማለት ነው in the above two examples the possible outcome of the variables are 2 yes or no በሁለቱም yes or no ነው ማለት አንዳንዴ ግን we may be interested in the variables which have more than 2 possible outcome like blood group marital status ከሁለት በላይ ያላቸው ካሉ እንጨምራለን በዚህ አንድ ሮው እንጨምራለን በዚህኛው ደግሞ አንድ ኮለመን እንጨምራለን ማለት ነው እንደዚህ አይነት ነገር ካለ ተጨማሪ ማለት ብዙ ጊዜ ግን ቶሎ ነው የሚሆኑት ማለት ነው so it is not possible to present this ከሁለትና ከሁለት በላይ ቴብል ካለ by 2 contingency ቴብል ላይ ማስቀመጥ አንችልም ስለዚህ we need a table with rows and columns greater than 2 by 2 የሆነ እንፈልጋለን
In general, the contingency table that we are going to construct depends on the possible outcome of the variables that we are working on. The contingency table is known as R times C contingency table. የምን ማለት ነው? R ማለት row times C ኮሎመን 3 ከሆነ ኮሎመኑ 3 row 3 ከሆነ 3 ኮሎመኑ 4 ከሆነ 4 row 3 ከሆነ 3 times 4 እንደዚህ። ስለዚህ 2 by 2 ነው የተለመደው፣ ግን አንዳንዴ R times C ልንል እንችላለን። R the number of row ነው፣ C the number of column ነው ማለት ነው። ስለዚህ 2 by 2 በላይ ምንድ ከሆነ እንደዚህ ይሆናል ማለት ነው። ለምሳሌ row ይሄ ነው 1 2 3 ልንል እንችላለን፣ ኮሎመን ነው 1 2 3 ልንል እንችላለን። ስለዚህ ይሄኛው R1 ሲሆን ይሆናል፣ ይሄ R1 C2 ይሆናል፣ R1 CN እያለ ይሄዳል። R2 ሲሆን R2 C2 እያለ እስከ ይሄዳል ማለት ነው። ይሄ ቶታል ነው፣ ይሄም ቶታል ነው፣ ይሄ ግራንድ ቶታል ነው። n ታች ያለው n ግራንድ ቶታል ይሆናል ማለት ነው። chi-square test of association or independence. Chi-square test of association or independence. The hypothesis to be tested can be stated as null hypothesis ምን ይሆናል? null hypothesis there is no association between two variables ነው። alternative hypothesis there is association between two variables ነው። ስለዚህ the chi-square test can be used to evaluate whether there is an association between rows and columns in contingency table ማለት ነው። ስለዚህ እዚህ ቀጥሎ ያለውን በቀጣይ በመጨረሻው ክፍል 8 ላይ ብናየው የተሻለ ነው ማለት ነው። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ትችላላችሁ፣ በማድረግ አባል መሆን ትችላላችሁ። እንዲሁም ያላያችኋቸው ቪዲዮዎች ካሉ ዲስክሪፕሽን ሴክሽን ላይ በሊንክ እያስቀመጥንላችሁ ማየት ትችላላችሁ። የተለያየ ኮርስ የማየት ፍላጎት ካላችሁ በጣም ብዙ ቪዲዮዎች ቻናሉ ውስጥ ይገኛሉ። በተለያየ ኮርስ ማየትም ሸር ማድረግ ትችላላችሁ ማለት ነው። ከወደዳችሁት ላይክ ማድረግ ትችላላችሁ። በቀጣይ ክፍል ወይም በሌላ ጤና መረጃ እስክንገናኝ ሰላም ቆዩ።